አባይ ቲቪ የኢትዮጵያ ምርት ተናስተልን ያባይ ቴሌቪዥን ተከታታዮች ይህ መስመር ላይ የተሰኘው ፕሮግራማችን ነው። በዛሬ መስመር ላይ ያጭነው ደግሞ የጋዜጠኞች የፍርድ ቤት ውሎ ነው። ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ ማዓዛ መሐመድ እንዲሁም ጋዜጠኛ ሰለሞን ሹምዬ ዛሬ በፍርድ ቤት ውሏቸው ከዚህ ቀደም የተሰጣቸው የ10,000 ብር ዋስ ዋስትና አሁን ተሰርዞ ፍርድ ቤቱ ለ8 ቀን ቀጠሮ ይዞባቸዋል። በዚህ ጉዳይ ላይ ሐሳባቸውን እንዲሰጡን ይህንን የህግ ጉዳይ የተከታተሉ የሚገኙት ጠበቃ ሄኖክ አክሊሉ በመስመር ላይ ይገኛሉ። ጠበቃ ሄኖክ አክሊሉ ፍቃደኛ ስለሆኑ እጅግ አድርጌ አመሰግናለሁኝ። ተናስተልን ያባይ ሚዲያ ተከታታዮች ይህ መስመር ላይ የተሰኘ ፕሮግራማችን ነው። በዛሬው መስመር ላይ የተለያዩ ጋዜጠኞች በፍርድ ቤት የዋስ መብት ተፈቅዶላቸው ነበር። በ10,000 ብር ዋስ ማለት ነው። አሁን በዛሬው ዕለት ይህ ዋስትና ተሰርዞ ለ8 ቀን ቀጠሮ እንደተሰጣቸው ይፋ ተደርጓል። ይህም ጋዜጠኞች ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ ማዓዛ መሐመድ እና እንዲሁም ሌሎችም አሉ። በመስመር ላይ የሚገኙልን ጠበቃ ሄኖክ አክሊሉ ናቸው። ይህንን ጉዳይ በከፍተኛ ደረጃ የሚከታተሉ ጠበቃ ሄኖክ አክሊሉ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። እኔም በጣም አድርጌ አመሰግናለሁ። እስቲ አጠቃላይ ከዛሬው የፍርድ ቤት ውሎ ከመነሳታችን በፊት ጋዜጠኞቹ እነማን ናቸው? የክስ ይዘቱስ ምን ይመስል ነበር? እሺ፣ እንግዲህ ጋዜጠኞቹ ተጠርጥረው የተያዙት ያው በርካታ ናቸው። እኔ ግን በዋነኝነት ጉዳያቸውን የምከታተለው ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መስከረም አበራ፣ ጋዜጠኛ ማዓዛ መሐመድ፣ ጋዜጠኛ ሰለሞን ሹምዬ እነዚህ ናቸው። ለዛሬ ግን ቀጠሮ የነበራቸው ከመስከረም አበራ ውጭ ሌሎቹ ናቸው። የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ይግባኝ ሰሚ ችሎት ነበርን። ዛሬ የተቀጠረበት ጉዳይ ያው እስከ ዛሬ ሲያከራክር በነበረው ጉዳይ ላይ ይግባኝ ተብሎ በሱ ላይ ውሳኔ ለመስጠት ነበረ። ተጠርጥረው የመጡበት ሁሉም በተለይ ዩቲዩብን እና ማህበራዊ ሚዲያን በመጠቀም ውከትና ብጥብጥ ለሀገሪቱ ውስጥ ለማነሳሳት ሲንቀሳቀሱ ፖሊስ ጠርጥሬ ይዣቸዋለሁ፣ እነሱን ለመመርመር እና ማስረጃ ለማሰባሰብ ጊዜ ሊሰጠኝ ይገባል ብሎ የመጀመሪያ ደረጃው ፍርድ ቤት ክርክር አቅርቦ ሲሞግት ነበረ። ያው ቀጠሮ ሲሰጥ ከቆየ በኋላ ፍርድ ቤቱ በስተመጨረሻ ላይ የመጀመሪያው ደረጃ ፍርድ ቤት በ30 በነበረው ቀጠሮ አይ ከዛሬ ጊዜ ሰጥቻለሁ፣ መዝገቦቹን የአንተ የምትሰራበትን መዝገብ አስቀርቤ እንዳየው የሚያስጠረጥር ነገር አላገኘሁበትም፣ በተሰጠም ጊዜ በቂ ስራ እየሰራ አይደለም እና እነሱን በዋስ ለቅቄያለሁ፣ የምትቀጥለው ስራ ካለ ግን እነሱ መታሰር አያስፈልጋቸውም በሚል ትእዛዝ ሰጥቶበት ነበር። ፖሊስ በዚህ ላይ አይ መታሰር አለባቸው፣ በቂ ጊዜ አይደለም የተሰጠኝ፣ ስራዎቼን አልጨረስኩም ብሎ ወደ ከፍተኛው ፍርድ ቤት መጥቷል። በዛ መሰረት እንግዲህ የከፍተኛው ፍርድ ቤት ትላንትና ሲያከራክረን ቆይቷል። በዚህ ላይ እኛም አይ ፖሊስ ያቀረባቸው ምክንያቶች በቂ አይደሉም፣ በየጊዜው አዳዲስ ነገሮችን እያመጣ ጊዜ ቀጠሮ እየጠየቀን ያለው የቀሩትን ስራ ቢሆኑ ምንድነው ደንበኞቻችንን ወይም ጋዜጠኞቹን በስር ላይ ለማቆየት በቂ አይደሉም የሚል ክርክር አቅርበናል። ባይዘዌ ከዚሁ ጋራ በዚሁ ለከፍተኛው ፍርድ ቤት ዛሬ ውሳኔ ለሰጠው ከፍተኛው ፍርድ ቤት በተመስገን ደሳለኝ እና በመስከረም አበራ ጉዳይ ላይ ደግሞ እኔ ወይም ደግሞ ምንድነው ጋዜጠኞቹ ይግባኝ አቅርበን ነበር። እኛም ደግሞ ሁለታችንም ነበረን ይግባኝ የነበረ ዛሬ አይደለም የእኛ በእርግጠኛ ያቀረብነው ይግባኝ ባይሆንም እና ፍርድ ቤቱ መጨረሻ ላይ ዛሬ በእነዚህ መዝገቦች ላይ ተገቢ ነው የሚለውን ትእዛዝ ሰጥቷል ማለት ነው። ትእዛዙን እንዴት ተቀበላችሁት? ይህንን የሚደግፍ ትእዛዝ አለ ብለው የህግ አግባብ አለ ብለው ያምናሉ? እንግዲህ ሁለት ናቸው። እንግዲህ እኛ ያቀረብንለት ነበረ እዚሁ ፍርድ ቤት ወይም ጋዜጠኞቹ ያቀረቡት ነበረ፣ እሱን ሙሉ ለሙሉ ውድቅ አድርጎታል። ፖሊስ ያቀረበውም ደግሞ ሙሉ ለሙሉ ተቀብሎታል ማለት ነው። እንግዲህ
ፍርድ ቤቱ ይሄንን ያለበትን አመክንዮ ለማየት ሙከራ አድርጌያለሁ። የፍርድ ቤቱ ግልባጭ በጄ ላይ ይገኛል። እውነቱን ለመናገር በጣም የሚያሳዝን ነው። ይሄን የምልበት ምክንያት ምንድነው? አንደኛ ጋዜጠኛ ወይም ግለሰብ ሲያቀርቡ ሁልጊዜ ውድቅ የሚሆንበት፣ ፖሊስ ያቀርቡ ደግሞ ሙሉ ለሙሉ ተቀባይነት የሚያገኝበት አሰራር የፍርድ ቤቱን ተአማኒነት ጥያቄ ውስጥ የሚከት ነው። ተመሳሳይ ጉዳይ ቀርቦ በተመሳሳይ ጉዳይ ተቀራራቢ የሆነ ውሳኔ ነው መሰጠት ያለበት። ከዛ በተጨማሪም ደግሞ ፍርድ ቤቱ ይህንን ድምዳሜ ላይ ለመድረስ የሰጠው አመክንዮ የሚያሳምነን ሆኖ አላገኘነውም። በጣም ቅሬታ የሚፈጥር ነው። ለምሳሌ ስንከራከርበት የነበረው አንደኛው ነገር ምንድን ነው? ጋዜጠኛ ተመስገን ደሳለኝ ዩቱብን ተጠቅሞ ሁከትና ብጥብጥ ሊያነሳሳ ነበር በሚል ፖሊስ አቅርቦ የስር ፍርድ ቤት ወይም የመጀመሪያ ደረጃ ፍርድ ቤት ቀጠሮ ሲሰጠው ነበር። እኛ ለፍርድ ቤቱ ቀርበን ጋዜጠኛ ተመስገን ደሳለኝ 4 ዓመት ሙሉ ምንም አይነት ኢንተርቪው ሰጥቶ አያውቅም በዩቱብ ላይ ብለን ስንከራከር ፖሊስ ያንን ከዛ ፊት የነበረው ድሮፕ አድርጎ አይ በፍትህ መጽሔት ነው ብሎ ሲመጣ እና በዚህ ይህንን ደግሞ ለማጣራት ጊዜ ሊሰጠኝ ይገባል አለ። ማይንድ ዩ ፖሊስ እንግዲህ የፍትህ መጽሔት ሲል ለ2 ዓመት በላይ የታተመ ከ107 በላይ ህትመቶችን ይዞ በእያንዳንዱ ህትመት ደግሞ ምን ያክል ጽሁፍ ሊኖረው እንደሚችል ዩካን ኢማጂን እና ይህንን ሁላ አሳስተንትኝ በጋዜጠኛ ተመስገን ደሳለኝ ችግር ያገኘው እንደሆነ ከሰዋለሁ ብሎ ሲመጣ ይህ ትክክል አይደለም ብለን ለፍርድ ቤቱ ክርክር አቅርበን ነበር እና ፍርድ ቤቱ እንደዚህ አይነት ክርክሮቻችንን ያልተቀበለበትን ወይም ውድቅ ያደረገበትን አመክንዮ አንድ ነገር አልገለጽም። ገና ስራ ይቀራል የሚል ብቻ ነው እና በአጠቃላይ የፍርድ ቤቱን ውሳኔ ሳየው የፖሊስን ወይንም ደግሞ የመንግስትን ከመቀበል ካልሆነ በስተቀረ ከህጉ አኳያ መመዘን ያለባቸውን ምክንያቶች ፍርድ ቤቱ በአግባቡ መዝኖ የስር ፍርድ ቤትን ውሳኔ ይሽሯል ብዬ አላምንም። ከዚህ አንጻር ቅሬታ የሚያሳድር ነው። እሺ፣ በጋዜጠኞቹ ላይ በተለይ በፖሊስ አያያዝ ዙሪያ የደረሰባቸውን ግልት ይኖር ይሆን? በእናንተም ላይ ከእስር ጋር በተገናኘ ያው ብዙ ሰው እንደሰማው ጋዜጠኛ ተመስገን ደሳለኝ ከቤተሰባቸው ጋር በተገናኘ ከፖሊስ ጋር ግጭት ተፈጥሮ ድብደባ ተፈጽሞበት እንደነበረ ታውቋል። እሱ እንዳለ ሆኖ ግን በዛ ቆይታቸው ወቅት ቀጥታ የሆነ የሰብአዊ መብት ጥሰት እንዳይሆን ሽንት ቤት የሌለበት ሁኔታ፣ ውሃ የሌለበት ሁኔታ፣ ምግብ ሕክምና የሌለበት ሁኔታ የመሳሰሉት ከቤተሰብ ጋር ለመገናኘት በእሱም ብቻ ሳይሆን በሌሎችም ተጠርጣሪዎች ያሉትን ሁኔታዎች ለፍርድ ቤቱ አቅርበን ነበረ። ነገር ግን ይሄ ክርክር የቀረበለት የነበረው ፍርድ ቤት በዋስ ይውጣ ስላለ ይህንን ክርክር ለማስተናገድ ጊዜ አላገኘም። ማለት በዚህ ነገር ላይ አንድ ነገር እላለሁ ብሎ በቀጠረው ቀን ላይ ጋዜጠኛ ተመስገን ደሳለኝ 10,000 ብር የሚበቃ ዋስትና ሲይዘው ይውጣ ስለተባለ ያው ክርክሩ እዛው ላይ ቆመ ማለት ነው። አሁን ግን ጋዜጠኛ ተመስገን ደሳለኝ በእስር ላይ የሚቆሙ ከሆነ እንትናችን ማንሳታችን አይቀርም፣ ጥያቄያችን ማንሳታችን አይቀርም። በግል ጋዜጠኞቹ የደረሰባቸው የጤና እክል ሊኖር ይሆን? ምናልባት ሕክምና የሚያስፈልገው እንግዲህ እንዳልኩ ነው። በቂ ሕክምና እዚህ የለም፣ አዲስ አበባ ፖሊስ የለም። ጋዜጠኛ ተመስገን ደሳለኝ ያው ወደ ፖሊስ ሆስፒታል ተወስዶ የሕክምና ምርመራ እንዲደረግለት ተደርጓል። ውጤቱ ምን እንደሆነ አላወቅኩትም የጋዜጠኛ ተመስገን ደሳለኝ። ነገር ግን ያሉበት ሁኔታ ግን እውነቱን ለመናገር ለበሽታ ሊያጋልጣቸው እንደሚችል በድፍረት መናገር ይቻላል። ምክንያቱም ከ30 በላይ የማይሆኑ ሰዎች ሊታሰሩበት ወይም ሊቆዩበት በሚገባ ክፍል ውስጥ ያው ከ400 በላይ እስረኛ ነው ያለበት፣ መጭቆ ነው ያለበት። እንግዲህ እያንዳንዱ እስረኛ ምርመራ ተደርጎለት አይገባም። ብዙ ተላላፊ በሽታዎች እዛ ውስጥም ደግሞ ከሙቀትም ከመሳሰሉት ነገር ጋር በተገናኘ ብዙ ነገሮች ሊፈጠሩ እንደሚችሉ መገመት ያስችላል እና እኚህ ነገሮች ለተለያዩ በሽታዎች ያጋልጧቸዋል። ነገር ግን አሁን ባለው ሁኔታ ወደ ሕክምና ቦታ ሄደው እንደዚህ አይነት ችግር አለባቸው የተባሉ እስረኞች ከጠቀስናቸው ጋዜጠኞች ውስጥ እስካሁን አላጋጠመኝም። የተመስገን ደሳለኝ ውጤትንም ግን አልተነጋገርንም፣ አላወራንም በሱ ጉዳይ ላይ።
ጠበቃ ሄኖክ አክሊሉ እጅግ አድርጌ ለሰጠኝ ቃለ መጠይቅ አመሰግናለሁኝ። ይህንን ቃለ መጠይቅ እያደረግኩ አብሬዎት የቆየሁት ጋዜጠኛ ካሳሁን ንጉሴ ነበርኩኝ። አመሰግናለሁ። እኔም አመሰግናለሁ። ሰላም ነው። ክብሯን የአባይ ሚዲያ ተከታታዮች፣ የዛሬው መስመር ላይ የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቀሪ የአባይ ቴሌቪዥን ፕሮግራሞችን እንድትከታተሉ እየጋበዝን በሌላ ፕሮግራም እስከምንገናኝ ሰላም ቆዩልን።